GMM Zema. ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን ጂኤምኤም ዜማ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ላይ አዲስ ቦታ የመዝሙር ክሊፖች ላይ ዳሳ እናደርጋለን ማለት ነው። በዚህ ፕሮግራም ላይ መዝሙራችሁ እንዲታይ ወይም እንዲዳሰስ የምትፈልጉ ዘማሮች ካላችሁ ከታች በመታገኙ ስልክ ቁጥር ደውላችሁ እኛ ማግኘት ትችላላችሁ። ተመልካቾቻችን ዛሬ ለእናንተ ያዘጋጀንላችሁ መዝሙር ይሄ ነው። አምልኮ ይሰኛል የሰላም አሽሩ መዝሙር ነው። በጣም ደስ የሚል መዝሙር ነው። መልእክቱ በተለይ በጣም ቆንጆ ነው። እኛ ወደነዋል ዛሬ። ስለዚህ ለእናንተ ይሄን መዝሙር ይዘንላችሁ መተናል ማለት ነው። ግን በመጀመሪያ እንግዲህ ጋር ከመሄዴ በፊት ያዘጋጀነውን ጥያቄ ከእናንተ ጋር እናያለን ማለት ነው። እንደምትመለከቱት ልክ መዝሙሩ ሲጀምር በዝቅተኛ ማህበረሰብ ውስጥ ያሉ ሰዎችን ነው የምናየው አንድ ልጅ አለ ውሃ እየቀዳ፣ ከዛ በመቀጠል ደግሞ አንድ እናት አለች በጣም አዝና እናያታለን። ከዛ ደግሞ ዘማሪዋ ነች አንድ ልጅ አጠገቧ ቁሱራ ቁጭ ብላለች ጸጉሯን እየዳበሰቻት ነው። ይሄ መዝሙር ከዚህ ለምን ሊጀምር ፈለገ? ምን አይነትስ መልእክት አለው የሚለውን ጥያቄን ጠይቃለን ማለት ነው። ሌላው እንደምንመለከተው ያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ያለውን ጥቅስ እናያለን። ይሄ ጥቅስ ከመዝሙር ጋር ምን ያገናኘዋል? ምን አይነትስ መልእክት አለው የሚለውን ጥያቄ እንጠይቃለን። ሌላው በጣም የሚገርምና ልብ የሚነካ ቦታ ነው የምናየው። የህፃናት መርጃ ቦታ ነው እና እንደምታዩት በጣም ነው ህፃናቶቹ የሚያሳዝኑት። እጇን እያያዙ ልብሷን እያያዙ እናያለን። ይህንንስ ቦታ መጎብኘት መሄድ ለምን ፈለጉ? ከመዝሙር ጋርስ ምን የሚያገናኘው ነገር አለ የሚለውንም ጥያቄ እንጠይቃለን። እነዚህን ሁሉ ትዕይንቶች ካየን በኋላ በመጨረሻ አካባቢ የምናየው ነገር አለ። አንድ የህክምና ባለሙያ እንደምትመለከቱት መዝሙሩን ካየ በኋላ ልብሱን አውልቆ ሲሄድ እናያለን። ወዴት ነው የሚሄደው? ይህንን ስፓርት ለምን ማሳየት ፈለጉ? ምን አይነት መልእክት አለው? ለምን ይህን ሁሉ ድራማቲክ፣ በነገራችን ላይ ድራማቲክ የሆነ መዝሙር ነው። ይህንን መዝሙር ለምን መስራት ፈለጉ? ምን አይነትስ መልእክት አለው የሚለውን ጥያቄና አዝናኝ የሆኑ ጨዋታዎችም ዛሬ አሰናድተንላችኋል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ፕሮግራሙ አዘጋጅ ሀና ምክረ ነኝ። የትም እንዳትሄዱ፣ አሁን ወደ እንግዳችን እንሄዳለን። ተመልካቾቻችን ተመልሰን መጥተናል ከዘማሪ ሰላም አሽሩ ጋር። ይሄ ነው አምልኮ የሚለውን መዝሙሯን ዛሬ ዳሳ እናደርጋለን ማለት ነው። ዘማሪ ሰላም አሽሩ ጥሪያችንን አክብረሽ እዚህ ስቱዲያችን ድረስ ስለመጣሽ በጂኤምኤም ቴሌቪዥን ስም እጅግ አድርገን እናመሰግናለን። እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። እስቲ ራስሽን ለተመልካቾች አስተዋውቂልን፣ በዛው የቸርችም እንደምታገለግይ። እሺ፣ እህት ሰላም አሽሩ እባላለሁ። የማገለግለው በማርሲል ኳየር ነው። የምኖረው አዋሳ ነው። ባለትዳርና የሁለት ልጆች እናት ነኝ። በሙያዬ ደግሞ ጤና ባለሙያ ነኝ። አይበቃም? ይበቃል። በተለይ ደግሞ ከአዋሳ ድረስ እዚህ ስለመጣሽ በጣም ነው የምናመሰግነው። እኔም በጣም ደስ ብሎኝ ነው የመጣሁት በደስታ። ተባረኪ፣ ጌታ ኢየሱስ ይባርክሽ። እንዴት ወደ አገልግሎት መጣሽ? በተለይ ወደ ዝማሬ አገልግሎት እንዴት ነው የመጣሽ? ወደ ዝማሬ አገልግሎት እንግዲህ ያው ከልጅነቴ አገለግል ነበረ። በዚህም አጋጣሚ ያው የተወለድኩት ጅጅጋ ነው። ጅጅጋ በነበረኝ የልጅነት ጊዜ ያው እዛም በኮየር ውስጥ አገለግል ነበረ። ያው ከዛ የመጣ ነው ማለት ነው። ከልጅነት አብሮኝ ያደገ ነገር ስለሆነ ያው ለዚህ በቅቷል ማለት ነው። ከልጅነትሽ ጀምሮ ነው ወደ ዝማሬ አገልግሎት የመጣሽ? አዎ፣ ልጅ ሆኜ ያው ዘምር ነበር፣ አገለግል ነበር በኮየር። ኮየር ነው ያሳደገኝ። እንግዲህ በጣም ደስ ይላል። ያው እስቲ ልጅ ሆነሽ የጻፍሻቸው መዝሙሮች አሉ ታስታውሻቸው? ልጅ ሆኜ የጻፍኳቸው መዝሙሮች ብዙ ናቸው። በእርግጥ ግን ለመጀመሪያ ጊዜ ወይም እንዴት ነው ምን አይነት መዝሙር ነው የጻፍሽው? ለመጀመሪያ ጊዜ ስትጽፊ መዝሙር? የመጀመሪያ መዝሙሬን ግን አላስታውሰው። እሺ፣ አላስጨንቅሽም። በቃ አርአያሽ ማን ነው? ወደ ዝማሬ አገልግሎት እንድትገቢ እንደ ይሄ ሰው ነው አርአያ የምትዩ? እስከ ዛሬም ድረስ እንደዚህ ለመድረስሽ ለመንፈሳዊ ነገርም ያ ሰው ነው የምትዩ አለ? ያው እንግዲህ አርአያችን ያው ክርስቶስ ነው። በመቀጠል ደግሞ ብዙ ጊዜ ልጅ ሆኜ የምሰማው የሊሊ መዝሙር ሰማለሁ በተደጋጋሚ። የእሷን ነው በጣም የምሰማው።
ሌላ ደግሞ የጻሃይ የአዜብ የነሱ መዝሙሮች እየሰማው ነው ያደኩት። እነሱ ናቸው ይበልጥ ደግሞ ሊሊ ማለት ነው። እስ የሊሊና አንድ መዝሙር አንጎራጉልን። ከተር ሰርተህ እኔን ከበህ እንዳይነ ብለን ተጠንቅቀህ አቤት በጋ አትበጋ ያስደንቀኛል ሎሆ ከክፉ ሁሉ ሁሉ አድነኛ። ጌታ ኢየሱስ ይባርክሽ። በጣም ቆንጆ ነው። እንግዲህ በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ዳሳ እናደርጋለን። አንድ ክሊፕ ሲሰራ ራሱን የቻለ መልእክት አለው። ስንሰራቸው የምንጠቀምባቸው ልብሶች፣ ቦታዎች፣ እያንዳንዱ ድርጊቶች ራሱን የቻለ መልእክት አለው እና ዛሬ እንግዲህ ይሄ ነው አምልኮ የተሰኘውን መዝሙር ስትሰሪ የተጠቀምሽባቸው ቦታዎች ምን አይነት መልእክት አላቸው የሚለውን ነገር እናወራለን ማለት ነው። ግን በመጀመሪያ ይሄ ነው አምልኮ የሚለው መዝሙር እንዴት ተጻፈ? እንዴት ልጽፍ ይቻልሽ? ይሄ ነው አምልኮ የሚለው መዝሙር ያው ከመጽሐፍ ቅዱስ ነው የወሰድኩትኝ። ያዕቆብ ምዕራፍ 1 ከቁጥር 27 ከዛ ሐሳብ ተነስቼ ነው ልጽፍ ይቻልኩት። ማለት መጀመሪያ በአላሁን ባለውበት ቸርች በአዲስ ኪዳን ካህናት ቤተክርስቲያን በኳየር እንደማገለግል ነግሬሻለሁ፣ በማርሲል ኳየር። በተጨማሪም ደግሞ በላፍሽር ዲፓርትመንት አለና እዛ ዲፓርትመንት ላይ ወደ 40 ምናምን አባላቶች አለን። እዛ ላይ ደግሞ ሞር አገለግላለሁ እና እዛ እናወራለን። ያው ከነዚህ አሁን ከመጽሐፍ ቅዱስ አንዳንድ ጥቅሶችን ሼር እንደራረጋለን። ከዛ ተነስተን ደግሞ ምን ሰራዎች ስራዎች አሉ እና በዛ መሀል ነው ውስጤን ሲሞላኝ ይሄን መዝሙር ልጽፍ የቻልኩት። በጣም ደስ ይላል። ዳይሬክት ያደረገው ማን ነው ይህንን ዝማሬ? ይህን ዝማሬ ዳይሬክት ያደረገው ብራዘር ምንቴ ይባላል። እዛው የአዲስ ኪዳን ካህናት ቤተ ክርስቲያን ውስጥ ነው፣ በሊትሬቸር ዲፓርትመንት ውስጥ ነው የሚያገለግለው። በጣም ቅን፣ ጎበዝ፣ ታታሪ ልጅ ነው። ያው በስራው ማስመስክሯል። በጣም ጥሩ ነው፣ ደስ የሚል በተለይ ደግሞ መልእክቱ በጣም ነው የወደድኩት። መልእክቱ ደስ ይላል፣ ቀረጻውም ጥሩ ነው። ያለውን ነገር በደንብ ግልጽ አድርጎ ነው የሚታየውና በጣም አሪፍ ነው። በዚህ አጋጣሚ ቀረጻው የት ነው የተካሄደው? እንደው ለየት ያለ ቦታ ነው መቼስ። አዲስ አበባ ውስጥ አይደለም? አዎ፣ አዲስ አበባ ውስጥ አይደለም። እንደዚህ በጣም ግሪን የሆነ ኤሪያ ነው። አዋሳ ነው የተካሄደው። አዋሳ የሆነ ሀይቅ አለ፣ ፍቅር ሀይቅ አለ። ከፍቅር ሀይቅ ወደዛ አካባቢ ነው መንደሮች አሉ፣ እዛ አካባቢ ነው የተካሄደው። ደስ ይላል። መዝሙሩ ሲጀምር አንድ የሆነ ማህበረሰብ ይታያል እና በኑሮ በዝቅተኛ ኑሮ የሚተዳደሩ ማህበረሰቦች ያሉበት ቦታ ነው የሚታየው። አንድ ልጅ ውሃ ሲቀዳ ይታያል። አንድ እናትም ደግሞ አዝና ቁጭ ብላ፣ እንደገና ደግሞ አንድ ሴት ያው አንቺ ነሽ የሆነች ታዳጊ ልጅ ጸጉር እየዳበሽ ምናምን ይታያል። ይሄ ከዚህ መዝሙሩን ለመጀመር ለምን ፈለግሽ? ምን አይነትስ መልእክት አለው? ማለት አሁን ይሄንን ነገር እንደዚህ እንዲሆን የተፈለገው እንግዲህ ያው የሚወስነው ዳይሬክት የሚያደርገው ወንድማችን ነው እና እዛ ጋር የተጠቀምናቸው ነገሮች ሪል የሆኑ ነገሮች ናቸው። አካባቢው እንዳለ በዝቅተኛ የኑሮ ደረጃ የሚኖሩ ሰዎች ናቸው በብዛት ማለት ነው። እና ያ መዝሙሩ ደግሞ ሪል የሆነ ነገር ውስጡ በምታስገቢበት ሰዓት ስሜት ይሰጠዋል። ፕላስ ደግሞ በድራማ መልክ በሚሆንበትም ሰዓት ስሜቴን ይገልጽልኛል፣ የውስጤን ስሜት ይገልጽልኛል ብዬ ነው። ሌላ አንድ ወጣት እናያለን፣ በጣም በርዶት እሳት እየሞቀ እናያለን። ይህንን ስፓርት ለመክተት ፈልግሽ፣ ዝማሬሽን እንዴት ይገልጽልኛል ብለሽ አስበሽ ነው? ይሄ ነው አምልኮ። እንግዲህ ያው አምልኮ ብዙ ጊዜ ያው በዝማሬ ነው ብዙ ጊዜ የምንገልጻቸው እና መጽሐፍ ቅዱስ ደግሞ ሲናገር ንጹህ ነውር የሌለውም አምልኮ ወላጅ የሌላቸውን ስንረዳ
በተጨማሪ ደግሞ ባልቴቶችንም በመንረዳበት ሰዓት ከእንደገና ደግሞ አሁን ቀደም ለጠየቅሽን ጥያቄ ጎዳና ላይ ያለ ልጅ በርዶት እሳት ሲሞቅ ነበር ያ ምንድነው የሆነ ፊሊንግን ይገልጽልኛል ያ ማለት ምን ለማለት ፈልጌ ነው በጎዳና ላይ በጣም ብዙ ልጆች አሉ ቤት የሌላቸው መጠለያ ያጡ እና ያው አምልኮ ይሄ ነው አምልኮ ምንል ከሆነ ደግሞ አይተሹ ከሆነ እዛ ጋር ደግሞ አንድ ወጣት መጥቶ ሲረዳው እና ያለ ከዛ ካለበት ሁኔታ ሲያወጣውና ወደ ሌላ ወደ ስራም ሊሆን ይችላል ወደ ሌላ ነገር ሲያሰማራው ያንን ሐሳብ ለመግለጽ ነው ያው እንግዲህ በመርዳት ዙሪያ ነው እንግዲህ ተሰራ በዛው ልክም እናየው አንድም ታዳጊ ልጅ በጣም ረዋት እና ያለና እዛ እንት ፕሮግራም እዛ ቀረጻ ላይ ርዋት መስወብ ስከፍት ምትበላው ነገር አታ ይበልጥ እንደዛይን ነገሮች በተለይ በዚህ ዘመን አምልኮ ማለት ቸርች የምናደርገው ብቻ አይደለም ቸርች ሄዶ መዘመር መጸለይ ብቻ አይደለም አምልኮ ማለት አጠገባችንም ያለውን ሰው ማየት ነውና በደም እንድታብራሪልኝ እፈልጋለሁ ያው እኛ እንግዲህ ሁላችንም ክርስቲያን ነን አብ ወልድን ሰጠ ወልድ ደግሞ ወደዚህ ምድር ላይ መጣ ስለኛ ኃጢያት በደል በቀራንዮ መስቀል ላይ ተሰቀለ ነፍሱን ሰጠ ክርስቶስ ያው እንግዲህ ነፍሱን ሰጠ እኛ ደግሞ በመስጠት ውስጥ ነው እኛ የተገኘ ነው መስጠት ደግሞ ከየት ይጀምራል በመጀመሪያ ደረጃ ልብ ይጠይቃል ፍላጎት ይጠይቃል በመቀጠል ደግሞ ከምንድነው ምን ጀምረው በመንለበት ሰዓት ከቤት ነው ምን ጀምረው እኛ የመስጠት ልብ ሊኖረን ይገባል ከቤታችን እቤት ከሚያገዙን ሰዎች መጀመር እንችላለን ወደ ልጆቻችንም ስንመጣ ደግሞ ልጆቻችንን ደግሞ ያው መስጠት እዛው ይለምዳሉ እኛ ምናደርገውን አራያ ልጆቻችንም ይያዩ ስለ መስጠት ያላቸው እውቀት እዛው ቤት ውስጥ ሆነው ይጨምራሉ ቢያንስ ትውልድን ታድኛለሽ በመቀጠል ደግሞ መጽሐፍ ቅዱስም ይናገራል ያው ቀጥሎ ደግሞ ከቤተ ክርስቲያኖቻችን መጀመርም እንዳለብን ቤተ ክርስቲያን እንግዲህ ለብሶ ዝንጥ ብሎ የሚሄዱ ብዙ አሉ ወሃደ በባዶ ሆዳቸው ውሃ ጠጥተው ቁርስ ምሳራት የማይበሉ ሁለት ሶስት ቀን የሚቆዩ ድፍት ብለው አምልከው ጸልየው ይሁን አንብተው የሚወጡ በጣም ብዙዎች አሉ አሁን ላይ በኢትዮጵያ ደረጃ በመናይበት ሰዓት ከ4 እስከ 5 ሚሊዮን የሚጠጉ እንትኖች አሉ የጎዳና ልጆች ወይም ደግሞ የጉድፈቻ ልጆች አሉ ከ4 እስከ 5 ሚሊዮን የሚጠጉ ኢትዮጵያ ውስጥ የጉድፈቻ ልጆች አሉ ያችን ደግሞ በአፍሪካ በመናይበት ሰዓት ይጨምራል ወደ ዓለም ስንወስዶ ደግሞ እየጨመረ ነው የሚመጣው በኤችአይቪ ምክንያት ወላጆቻቸውን የሚያጡ በኤችአይቪ ቫይረስ በደማቸው የሚኖር በጣም ብዙ ህጻናቶች አሉ እና ምንድነው የምለው ያው ወስዶ ማሳደግ ይቻላል በተጨማሪም ደግሞ ወላጆቻቸው ጋር ይያሉ ራሱ ቢያንስ አንድ ልጅን ያው ግዴታችን ስለሆነ ማስተማር ይጠበቅብናል ይሄንን ነገር ለተለት ማድረግ አለብን ብዬ አምናለሁ በርግጥ መጽሐፍ ቅዱስም ሲናገር እንደ ክርስቲያን ስናስብ በጥቂቱ ይያልሽ ነበር ዝማሬሽ ላይ ማለትና በጥቂቱ የሚዘራ በብዙ ያጭዳል ይላልና ስንሰጥ ማለት ነው አብዝተን ነው የምንቀበለው ስንዘራ አብዝተን ነው የምናጭደው ምክንያቱም ይሄ እግዚአብሔር ፍቃድ ነው ይሄ ልቡ ሐሳብ ነው በዚያ አጋጣሚ ልጠይቅሽ መፈልገው በመስጠት ውስጥ ምን አይነት በረከት አለ ብለሽ ታምኛለሽ በመስጠት ውስጥ እንግዲህ በመስጠት ማለት ያው ተዘመዝራት ማለት ነው አሁን ለምሳሌ ያልዘራሽው ነገር አታጅም ስንዴ ዘርተሽ በቆሎ አትጠብቂም በቆሎ ዘርተሽ ደግሞ ወይም ስንዴ አትጠብቂም ልክ እንደዛ ሁሉ ስትዘሪ ያው እግዚአብሔር እንግዲህ በሰማያዊም በምድራዊም በረከት የሰማይ አባታችን ይባርከናል በጣም ደስ ይላል ሌላው የሚገርም ቦታ ያለው መዝሙር ላይ የህፃናት ማሳደጊያ ይሁን ሄደሽ እዛ ከህፃናቶች ጋር አይቼሻለሁና ያ ቦታ የት ነው ለምንስ እዛ ቦታ መሄድ ፈለጋችሁ እዛ ቦታ ይሄንበት ያው ከአምልኮ ክፍላችን አንዱ ነው የረሆቦት ህፃናት ማሳደጊያ ነው ቦታው ደግሞ አዋሳ ነው ያው ሀገር በቀል ድርጅት ነው ምንም ከውጪ ምንም ያገኘው እንትን የለም እርዳታ የለም እዛው እኛው በእኛው ነው የሚረዳው ማለት ነው
እና ምንድነው ያ እያሳደገ ከአምስት አመት በታች የሆኑ ብዙ ህጻናቶች አሉ። በየሽንት ቤቱ የሚጣሉ፣ በየጎዳና የሚጣሉ፣ በየቸርች በየቤተክርስቲያኖች የሚጣሉ፣ በየሆስፒታሉም የሚጣሉ ብዙ ልጆች አሉ። ከዛ የተገኙ ልጆች ናቸው እዛ ያሉት። እና ሪል የሆነ ነገር ነው። የሆነ ለክሊፕ ታብሎ ምናምን ሳይሆን ትክክለኛ ያስታውቃል ቦታውም። አዎ በጣም ነው። ብዙ ህጻናቶች አሉ። ደሞ በጣም ነው የሚያምሩት የሚያሳዝኑት። እያያዙሽ ነበር እንደውም። አዎ እና አዎ ማለት አሁን እዛ ለነሱ ለማየት ወይም ደግሞ የሆነ ነገር ይዘይ ስትሄጂ ሴቶች ሲሄዱ እማ ነው የሚሉት ሁሉም ሴቶች ለነሱ። እና እኔ በጣም ገረመኝ እያያዙሽ ምናምን ነበር። እና ልጅ እኮ ቀረብ እስቲ አንዳንድ ልጅ እንቢላል ምናምን። አዎ እና በጣም ነው በቃ የሚያሳዝነው እዛ ፓርት ላይ ሰው እንዴት እንደሚፈልጉ ምናምን አይቻለውና በጣም ነው ይገረመኝ። ትክክል ነሽ። እና እዛ ያሉት ልጆች እንግዲህ የፍቅርም የወተትም የዳይፐርም የብዙ ነገር እና እዛ ያሉት ልጆች የብዙ ነገር ረሃብተኞች ናቸው። ሰው ሲያዩ በጣም ነው ደስ የሚላቸው። እንድታቅፊያቸው ይፈልጋሉ፣ እንድዳብሻቸው ይፈልጋሉ፣ በቃ አብረሻቸው እንድትሆኝ እንድትቆይላቸው ይፈልጋሉ። ምክንያቱም እኔ የልጅ እናት ነኝ፣ የልጆች እናት ነኝ፣ አውቃለሁ፣ ስሜቱ ይገባኛል። ይሄ ስሜት የሚሰማቸው ቤተሰብ የላቸውም እነዚህ ልጆች ህጻናቶች ማለት ነው። እና በጣም ያሳዝኑሻል እዛ ያሉት። በተለይ በኮቪድ ጊዜ በጣም በቃ የሚጠጡት ወተት እስከ ማጣት ደረጃ ተደርሶ ነበረ። የዳይፐር በዛን ሰዓት በጣም ብዙ ቻሌንጆች ነበሩ። እና ግን እግዚአብሔር በቃ ለእነዚህ ልጆች ስለሚጨነቅ ስለሚጠነቀቅ ምንም በስጋዊ ሁኔታ ወደዚች ምድርም ብንመጣም የሰማያዊ አባት ደግሞ እኛ ከምናስብላቸው ከምንጨነቅላቸው በላይ የሚጨነቅላቸው የሚያስብላቸው አምላክ ስላላቸው ብቻ እግዚአብሔር ሰው ያዘጋጅላቸዋል። ፕላስ ደግሞ ይሄ ክሊፕ ተሰርቶ ከዚህ ክሊፕ በኋላ ራሱ ብዙ ሰው አይተው በጣም ልባቸው የተነኩ ብዙ ሰዎች ነበሩና የተወሰነ ነገር ደግሞ አድርገዋል። እና ይህም ክሊፕ ያው ለነሱ ገቢ አምጥቷል፣ ለነዚህ ህጻናቶች ማለት ነው። ጌታ ኢየሱስ አብስቶ ይባርካችሁ። በጣም ትልቅ ነገር ነው። እና አንድ የቅዱሳን በተለይ የክርስቲያን ባህሪ ማለት መገለጫ መሆን ያለበት ነገር ነው መስጠት፣ እንደዚህ ወላጅ የሌላቸውን መርዳት፣ ማገዝ። ይሄ ባህላችን ማለት ማንነታችን መገለጫችን መሆን ያለበት ነገር ነው። እና ጌታ ኢየሱስ በእውነት አብስቶ ይባርካችሁ። ተባረኩ ማለት እንፈልጋለን። ተመልካቾቻችን እየተከታተላችሁ ያላችሁት ጂኤምኤም ዜማ ፕሮግራማችን ነው። በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን ማለት ነው። ዛሬ ይሄ ነው አምልኮ የሚለውን ክሊፕ እንግዲህ እየዳሰስን ነው። እግዚአብሔር በዚህ እያስተማራችሁ እየጠቀማችሁ እንደሆነም ተስፋ እናደርጋለን። እሺ አሁን ደግሞ ሰላምዬ የጨዋታ ጥያቄ አዘጋጅተናል፣ ወደዛ እናልፋለን። አንድ የመዝሙር ስንኝ ልልሻለሁ፣ ከዛ አንቺ ይሄ መዝሙር የማን እንደሆነ ትነግሪኛለሽ፣ ከዛ ደግሞ በዜማ ትቀጥይልኛለሽ ማለት ነው። ያው ታውቂያለሽ ብዬ ተስፋ አድርጋለሁ። እግዚአብሔር ትክክል ነው፣ ነገር ሁሉ ለበጎ ነው። ማን ይቀራል? እንባው ፈሶ ይታበሳል ቀኑ ደርሶ። እሺ በዚህ ማቀጥል እና የማን እንደሆነ ግን መጀመሪያ የማመዝ መዝሙሩ የዳኒ ነው። የማለቴ መዝሙሩ የዳጊ ነው። እግዚአብሔር ትክክል ነው፣ ነገር ሁሉ ለበጎ ነው። ማን ይቀራል? እንባው ፈሶ ይታበሳል ቀኑ ደርሶ። መታመኛው እግዚአብሔር ማረፊያውም ከጥላው ስር በክፉ ቀናት ከጎኑ ሆኖለታል በዘመኑ። አንተው ነህ ጌታዬ መተማመኛዬ። ጌታ ኢየሱስ ይባርክሽ። በጣም አሪፍ ነው። ሌላው ከአማርኛ ቋንቋ ውጪ ሌላ እንግሊዝኛ አይደለም፣ ከአማርኛው ቋንቋ ውጪ የምን ቋንቋ ትናገሪያለሽ?
ሶማሊኛ እናገራለሁ። እስቲ አንድ በሶማሊኛ መስል ዘምሪልኝ። እናናለው ምን ሶዳውያየ አኖኖ ዶኖይን ኢዶነየ ቻሐልኪሲ እዩ ኢሲየ ሐላ ሐሎ አናን ከዳለ አዲጋ ሞያን ኢትካለ ማራቦ አዲጋ ሞያን ኢትካለ ማራቦ ኢትካለ ማራቦ ኢትካለ ማራቦ ነቃ። ምን ማለት ነው ግን? ያው እናናሎሚን ኢሶ ዳውዬ ማለት እንግዲህ እንዳልጠፋ፣ ያው የፍቅር መዝሙር ነው። እንዳልጠፋ አደረገኝ ፈለገኝ። ኢናናሎሚን ኢሶ ዳውዬ አናኖ ዶሪን ኢያዲ ዶንተ ያው ሳልፈልገው ፈለገኝ። እንዳልጠፋ በቤቱ ያዘኝ። እንዲህ የፍቅር እንትን ነውና ከዛ ከሱ ውጪ ሌላ ሰው አልፈልግም፣ እሱ ይሻለኛል፣ እሱ ያዋጣኛል። ብዙ አለ ከስር የሚቀጥሉና እንትኑ እንትን ነው። አዎ የራሴ ነው። በጣም ደስ ይላል። ሌላው እንግዲህ ትንሽ ይሄ ጥያቄ ፈተን ያደርጋል መሰለኝ። ግጥም እልልሻለሁ፣ ከዛ አንቺ ደስ ባል ዜማ ትይልኛለሽ ማለት ነው። ኢየሱስ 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 ይለኛል፣ የስምህ ጉልበት ህይወቴን ቀይሯል። ይህን ስም ልጥራ በአደባባይ ልናገር፣ ከኢየሱስ ውጪ አይገኝም አዳኝ ይላል። እቺ ይህን እስቲ ይህን ራስ ያመመጣው እሺ በይና ወይኔ ከስር ከስር ልበልሽ። ኢየሱስ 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 ይለኛል፣ የስምህ ጉልበት ህይወቴን ቀይሯል። ኢየሱስ ኢየሱስ ይለኛል፣ የስምህ ጉልበት ህይወቴን ቀይሯል። የስምህ ጉልበት ህይወቴን ቀይሯል። ይህን ስም ልጥራ በአደባባይ ልናገር፣ ይህን ስም ልጥራ በአደባባይ፣ ከኢየሱስ ውጪ አይገኝም አይገኝም አዳኝ። መድገም ትችያለሽ እንዴ? እውነት ዜማ ላይ በጣም ጎበዝ ነሽ። እሺ አሁን ወደ ጥያቄያችን እንመለሳለን። እነዛን ሁሉ ትዕይንቶች ካየን በኋላ የተቸገሩትን፣ በጎዳና ላይ ያለውን፣ የተራበችዋን ሴት፣ እዛ ጋር ያዘነችውን እናት፣ ያንችንን ፓርት አይተን ከጨረስን በኋላ መጨረሻ ላይ የምናየው ነገር አለ። አንድ የሕክምና ባለሙያ መዝሙሩን እያየ ካየ በኋላ ወዲያው ልብሱን አውልቆ ይወጣል። ሌላ ደግሞ አንድ ወጣት ካፌ ቁጭ ብሎ መዝሙሩን እያየ፣ አንድ ደግሞ ኢንጂነር ነው መሰለኝ ቢሮ ውስጥ መዝሙሩን እያዩ ይወጣሉ። ወዴት ነው የሚወጡት? ይሄስ ምን አይነት መልእክት አለው? ይሄ መልእክት ያለው እንግዲህ ሁላችንም የየራሳችን የሆነ ትነስም ትብዛም ገቢ አለን። አንድ ብርም ቱም ሁለት ብርም ከዛም በላይ እያንዳንዳችን የዕለት ገቢ አለን። የሚችል ሰው ያው በገንዘቡም መርዳት እንዳለበት ነው። እና ያንን መዝሙር ካየ በኋላ ሁሉም የሚወጡት በየዘርፋቸው የጤና ባለሙያዎች ዶክተሮች አሉ፣ ነርሶች አሉ፣ የሰመመን መድኃኒት ሰጪዎች አሉ፣ ጽዳት ሰራተኞች አሉ፣ ብዙ አሉ። እና ምንድነው ያንን መዝሙር ከሰሙ በኋላ ካዩ በኋላ የሆነ ነገር ውስጣቸው ተፈጥሯል ማለት ነው። እና ከዛ የተነሳ ያው ያንን አይተው ወደ የስራ ድርሻቸው ማለት ይረዳሉ ማለት ነው። ሰውን እንግዲህ ለመርዳት ያው ለመርዳት የሆነች እውቀት ሲበራልሽ እንግዲህ መሮጥ ነው ያለብሽ። እነዚህ የተባረኩ እጆቻችን መዘርጋት አለባቸው። ልባችን ደግሞ መራራት አለበት። ልብሽ ሲራራ ወይም ደግሞ ልብሽ ሲነካ ያው የፍቅር አገልግሎትም አይደለም። ፍቅር እንግዲህ አያስቀምጥም። ያው ስትነኪ ትሮጫለሽ። እና በቃ ሲነኩ ወጣቱም ያው ምንም ገቢም እንኳን ባይኖረው ማይካቶ እንደዛ ነገር ሲጠጣ ነበር። እና ከዛው ነገርም ሊሆን ይችላል። የግድ ትልቅ የሆነ ገቢ እንዲኖረን ሰው ለመርዳት አያስፈልግም። ወዲያው ደግሞ የምናየው ዳቦ ነገር ይዞ ካፌ የነበረው ልጅ እርቧት ወደ ነበረች መሶ ምናምን ስከፍት ወደ ነበረች ወደዛ ሴት ሲሄድ እናያለን። ይህ ኢንጂነር የሚያልኩሽ ደግሞ መንገድ ላይ ጎዳና አንድ ወጣት እናያለን፣ እሱ ጋር ሲሄድ እናያለን። እውነት ነው፣ ባለን በተሰማራንበት በየትኛውም መንገድ መዘርጋት አለብን። ይሄ ዋና የእግዚአብሔር ሀሳብ ነው።
በጣም ትልቅ ነገር ነው። በጣም ትልቅ መልእክት ያለው መዝሙር ነው። አሁንም ለባርካችሁ ፈልጋለሁ። ጌታ ኢየሱስ አብስቶ ይባርካችሁ። ምን ገጠመኝ ገጠመሽ? መቼስ አንድ ክሊፕ ሲሰራ ብዙ ገጠመኞች ይኖራሉ። እስቲ ገጠመኝ ካለሽ። ገጠመኝ ብዙም ገጠመኝ የገጠመኝ ነገር የለም። ያው በሌሊቱ ነበረ ተነስተን ይሰራ ነው። የሆነ የሚያስቅም ወይ ደግሞ የሚያሳዝንም፣ በተለይ አብዛኛውም ጊዜ ያው የሚያሳዝን ገጠመኝ ነው የገጠመን። ምንም የሚያስደስት እንትን ነገር የለም። በመጨረሻ ማስተላለፍ የምትፈልጊው ነገር መልእክት ካለ፣ ማመስገን የምትፈልጊው አካል ካለ እድል ስጥሽ። በመጀመሪያ አመሰግናለሁ እዚህ ድረስ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። በመቀጠል ደግሞ እኔ ማስተላለፍ የምፈልገው መልእክት ያው ክሊፑን አይቶ የሆነ ነገር ማለት እውቀቱን እንዲጨምር በመስጠት ዙሪያ ላይ መዝሙር ብቻ እንዳልሆነ አምልኮ መስጠትም እንደሆነ መታዘዝም ለቃሉ መታዘዝም እንደሆነ በቃ ይህንን እውቀቱ ገብቶት አንድ ነገር ቢያደርግ ሞር ደግሞ ሀሳቤ ተሳካ ብዬ አምናለሁ። ማመስገን የምትፈልጊው አካል ካለ? ማመስገን የምፈልገው አካል ደግሞ የዚህ መዝሙር ባለቤት የሆነውን እግዚአብሔርን እጅግ አድርጌ አመሰግናለሁ። በመቀጠል ባለቤቴን በጣም አመሰግናለሁ። በጣም ለዚህ ስራ ረድቶኛል። ሰላም አማካሪዎች በጣም ረድተውኛል። አዋሳ ነው የሚገኘው። በጣም ማለት የአቅሙን ያህል ያደርጋል፣ ይረዳል፣ ሰውን ያስተባብራል። በዚህ መዝሙሬ ላይ ደግሞ ብዙ ነገር ሰፖርት አድርገዋል። በመቀጠል ደግሞ በዛን ሰዓት ካሜራማኖችን በጣም ላመሰግን እፈልጋለሁ። ቢኑ ፕሮዳክሽን በጣም መልካም ሰው ናቸው። እነሱም ያቅማቸውን አድርገዋል። ዳይሬክት ያደረገውን ምንቴንም አመሰግናለሁ። በተጨማሪ ደግሞ የአዲስ ኪዳን ካህናት ላቭ ሼር ዲፓርትመንት ከጀርባ የነበሩት እንደ ኳየር ሆነው እንትን ሲሉ የነበረው እነሱ ናቸው። በጣም በስሜት ነበር ሲዘምሩ የነበረው። በጣም የሚገርም ልብ ነው ያላቸው። የሚገርም በቃ ማለት የተሰጡ ናቸው፣ በቃ ለዚህ ስራ ማለት ነው። እና ትልቁን ስራ ይሰራሉ፣ አብረን እንሰራለን ከእነሱ ጋር ና ስለ እነዚህ ወንድምና እህቶቼ እግዚአብሔርን በጣም አድርጌ አመሰግናለሁ። የጋሽ ጳውሎስ ቤተሰቦች ያንን ቦታ ፈቅደውልናል። ሌሊት ተነስተው ቦታውን በማጽዳት ምን ጎደላችሁ፣ ምን እንርዳችሁ በማለት ያው እኛንም ደግፈውናል እና የጳውሎስን ቤተሰብ በጣም ላመሰግን ፈልጋለሁ። ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ይሄ ነው አምልኮ በተሰኘው የመዝሙር ክሊፕ ላይ እግዚአብሔር እንዳስተማራችሁና እንደመከራችሁ ተስፋ እናደርጋለን። በመጨረሻ ይሄ ነው አምልኮ የተሰኘውን መዝሙር ክሊፕ ወደ እናንተ እንጋብዛለን። ፕሮግራሙን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። ከቀሪው ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።